የተባበሩት መንግስታት ድርጅት የኢትዮጵያን ወቅታዊ ሁኔታ በተመለከተ አውጥቶ በነበረው ሪፖርት ኤርትራ ጦር በኢትዮ ሱዳን ድንበር ሰፍሯል ማለቱን አስመልክቶ ጥያቄ ቀረበላቸው የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲ የሰጡትን ምላሽ በዜናችን ይዘናል። ጠቅላይ ሚኒስትር አብይና ፕሬዝዳንት ኢሳያስ ኤርትራ ሰራዊትን ከኢትዮጵያ ግዛት ለማስወጣት ተስማምተዋል ተብሏል። ይህ በእንዲህ እንዳለ የትነግ ኃይሎች ከኤርትራ ወታደሮች ጋር በአዲግራት አካባቢ ተታኩሰው ገበሬዎችን ጨምሮ በርካቶች እንደሞቱ ታውቋል። ስለ ጉዳዩ ዝርዝር መረጃ አካተናል። በሰዓቱ በቦታው የነበሩ የአክሱም ዩኒቨርሲቲ ተማሪዎችስ እንዴት ሆነ ይሆን ይጠብቁን። በትናንትናው ዕለትም በኤፍራታና ግድም ወረዳ በአጎራባች ኦሮሞ ብሔረሰብ ዞን የመጡ ታጣቂዎች ጥቃት መፈጸማቸውና ሰዎች መግደላቸው ተገልጿል። በተፈጠረው ቆስ ምክንያት የተዘጋው የአዲስ አበባ ደሴ መንገድም በተመለከተ መረጃ ይዘናል። ጠብቁን። ሰሞኑን የተነገ ትርፍራፊ ኃይል በዋግብራ አካባቢ የፈጸመው ጥቃት ለመመከት የአማራ ሚኒሻ ከሌሊቱ 11 ሰዓት ጀምሮ የከፈለው መስዋዕትነት አስመልክቶ የሚኒሻ አመራሩ የተናገሩትንም ወደ እናንተ የምናደርስ ይሆናል። የእሳት አደጋው ጉዳይ ቀጥሏል። በትናንትናው ዕለት ብቻ በአዲስ አበባ ከተማ ውስጥ በተለያዩ ስፍራዎች በደረሰ የእሳት አደጋ ሳቢያ ከ6 ሚሊዮን ብር በላይ የሚገመት ንብረት መውደሙ ተሰምቷል። የእሳት አደጋዎች የት አካባቢ የተፈጠሩ እንደሆኑም ወደ እናንተ የምናደርሰው ነው። ወደ ታዳሚያን ከላይ በሰማችኋቸውና በተጨማሪ ጉዳዮች የዛሬ የኢትዮታይምስ ልዩ መረጃችን ዝርዝር ያጠነጥናል። ስለምትከታተሉን ምስጋናችን ከልብ ነው። ወደ ዝርዝሩ አለፍን። ይህ ኢትዮታይምስ ነው። ወደ ታዳሚያን ኤርትራ ሰራዊቷን ከኢትዮጵያ ግዛት ለማስወጣት ተስማማች። የኢትዮጵያ ጠቅላይ ሚኒስትር ጽህፈት ቤት ዛሬ አርብ ጧት ባወጣው መግለጫ ላይ እንዳመለከተው ለይፋዊ የሥራ ጉብኝት ሐሙስ ዕለት ወደ አስመራ የገቡት ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት ኢሳያስ ባደረጉት ውይይት ኤርትራ ሰራዊቷን ከኢትዮጵያ ድንበር ለማስወጣት ተስማምታለች። ይህንን ተከትሎም የኢትዮጵያ መከላከያ ሰራዊት የድንበር አካባቢዎቹን ተረክቦ ጥበቃውን ወዲያውኑ እንዲጀምር ሁለቱ መሪዎች ከስምምነት ደርሰዋል። በሰሜን እዝ ላይ ጥቃት ተፈጽሞ ወታደራዊ ግጭት ከተቀሰቀሰ በኋላ የህወሃት ኃይሎች ወደ አስመራ ሮኬቶችን መተኮሳቸው የኤርትራ መንግስት ተጨማሪ ጥቃቶችን ለማስቆምና ብሔራዊ ደህንነቱን ለማስከበር ድንበር መሻገሩ ተገልጿል። የኤርትራ ሰራዊት ወደ ኢትዮጵያ ግዛት ዘልቆ በመግባት በጦርነቱ ውስጥ እየተሳተፈ እንደሆነ የተለያዩ ሪፖርቶች ቢገልጹም እስካሁን ድረስ ከኤርትራ መንግስት በኩል በይፋ የተባለ ነገር የለም። መግለጫው በተጨማሪም ሁለቱ ሀገራት በመተማመንና በመልካም ጉርብትና ላይ በተመሰረተ መንፈስ የጀመሩትን የሁለትዮሽ ግንኙነትና ምጣኔ ሀብታዊ ትብብራቸውን አጠናክረው እንደሚቀጥሉ ያስረዳል። በተለይም በትግራይ ክልል ውስጥ ባለው ህዝብና ከድንበር ባሻገር ኤርትራ ውስጥ በሚገኘው ህዝብ መካከል መተማመንን መሰረት ባደረገ መልኩ ግንኙነቱ እንዲሻሻል ማድረግ አስፈላጊ ነው ብሏል። ጠቅላይ ሚኒስትር አብይ በትግራይ ከተከሰተው ወታደራዊ ግጭት ጋር ተያይዞ የኤርትራ መንግስትና ህዝብ ሰራዊታቸው አስቸጋሪ ሁኔታ ውስጥ በገባበት ጊዜ ላደረገለት ድጋፍ በተደጋጋሚ ሲያመሰግኑ ቆይተዋል። የኢትዮጵያ ሰብአዊ መብት ኮሚሽንን ጨምሮ የተለያዩ ዓለም አቀፍ የመብት ተሟጋቾችና ድርጅቶች በተደጋጋሚ ባወጧቸው ሪፖርቶች ላይ የኤርትራ ሰራዊት በትግራይ ክልል ውስጥ ከድንበር አካባቢዎች ባሻገር በሚገኙ ስፍራዎች ከባድ የሰብአዊ መብት ጥሰት፣ ግድያና ዘረፋዎችን መፈጸሙ ቢገለጽም ኤርትራ ግን ይህንን ክስ ውድቅ አድርገዋለች። ጠቅላይ ሚኒስትር አብይ የኤርትራ ወታደሮች የኢትዮጵያን ድንበር አልፈው የሚያደርሱትን ጥፋቶች መንግስታቸው ፈጽሞ እንደማይቀበለው ማስታወቃቸውም የሚታወስ ነው። የኢትዮጵያ ሰራዊት መቀለን ተቆጣጥሮ የህወሃት አመራሮችን ከስልጣን ከማስወገዱ በፊት የህወሃት ኃይሎች በአስመራና በሌሎች የኤርትራ ከተሞች ላይ የሮኬት ጥቃቶችን ማድረሳቸውን ያስታወሱት ጠቅላይ ሚኒስትሩ ይህም በከተሞቹ ነዋሪዎችና በዲፕሎማቶች ቢረጋገጥም በወቅቱ ከኤርትራ ባለስልጣናት በኩል የተሰጠ ምላሽ አልነበረም። ጠቅላይ ሚኒስትር አብይ ሐሙስ ከሰዓት በኋላ ወደ አስመራ ተጉዘው በኤርትራ ወታደሮች መውጣትና በሌሎችም ጉዳዮች ላይ ውይይት በማድረግ አርብ ረፋድ ላይ ወደ አዲስ አበባ የተመለሱበት ይህ ጉብኝት በትግራይ ክልል ወታደራዊ ግጭት ከተከሰተ በኋላ የተደረገ ሁለተኛ ጉዟቸው ነው። የመጀመሪያ ግጭቱ በተጀመረ ወቅት ጥቃት ተሰንዝሮበት ወደ ኤርትራ የተሻገረውን የኢትዮጵያን ሰራዊት ለመጎብኘትና መልሶ ለማደራጀት ጠቅላይ ሚኒስትሩ ከጦር ጄኔራሎቻቸው ጋር ወደ ኤርትራ የተጓዙበት ነበር። ይህ ይፋዊ ያልነበረው ጉዞ በወቅቱ ያልተነገረ ሲሆን የፌዴራል ሰራዊት ከሶስት ሳምንታት ዘመቻ በኋላ የክልሉን ዋና ከተማ ከተቆጣጠረ በኋላ ጠቅላይ ሚኒስትሩ ለአገሪቱ ምክር ቤት ስለ ግጭቱ አጠቃላይ ማብራሪያ በሰጡበት ጊዜ መግለጻቸው ይታወሳል። በአሁኑ ጉዞ ጠቅላይ ሚኒስትር አብይ ወደ ኤርትራ ያመሩት ከመከላከያ ሚኒስትሩ ዶክተር ቀነዓ ያደታ እንዲሁም ከኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር አብርሃም በላይ ጋር መሆኑ ታውቋል። በትግራይ ውስጥ ህወሃት መከላከያ ሰራዊት ላይ ጥቃት ከማድረሱ ከጥቂት ጊዜ ቀደም ብሎ የመጨረሻውን ይፋዊ ጉብኝት ያደረጉት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ሲሆኑ በደቡባዊ የሀገሪቱ ክፍል የተለያዩ ቦታዎችን ጎብኝተው እንደነበር ይታወሳል።
እናቱ ሰባት ነገ ያቀረቡት ዳኛው ከመዝገባችን ይነሳ ጥያቄ ውርቅ ተደርጓል። ተጠርጣሪዎቹ ባሳለፍነው ሳምንት የጊዜ ቀጠሮ ጉዳያቸውን የተመለከቱት ዳኛ ገለልተኛ ሆነው ስለማይመለከቱልን ከመዝገቡ ይነሱልን ሲሉ ማመልከታቸው ይታወሳል። ይሁንና በፍርድ ቤቱ ጉዳይ ተመርምሮ ዳኛው የጊዜ ቀጠሮ ጉዳዩን ሲመለከቱ ገለልተኛና ፍትሃዊ ሆነው ሲዳኙና ካለምንም ጫና ጉዳያቸው ሲመለከቱ እንደነበር ፍርድ ቤቱ መርምሮ ጥያቄውን ውርቅ አድርጎታል። ለዚህም በዋናነት እናቱ ሰባት ዳኛው በጊዜው ቀጠሮ መዝገብ ላይ ገለልተኛ ሆኖ እንዳላዩላቸው በማስረጃነት ያልተደገፈና በጭፍን ጥያቄ አቀርባል በሚል ነው ውርቅ ያደረገው። በሌላ በኩል ደግሞ ተጠርጣሪዎቹ ፍርድ ቤት ይቀየርልን ብለው ላቀረቡት ማመልከቻ ጉዳዩ አስተዳደራዊ ጉዳይ በመሆኑና ክርክር የሚደረግበት ባለመሆኑ የጥያቄ መቅረብ ካለበትም ስልጣን ላለው ለፌደራል ከፍተኛ ፍርድ ቤት ነው በሚል አልተመለከተው። ይሁንና በቀጣይ አቃቢ ህግን የቅድመ ምርመራ መስክር ሂደቱን በሚመለከተው ዳኛ ላይ በሌላ ዳኛ አስተያየት ተሰጥቶበት እስከሚቀርብ ድረስ በቀጣይ በጽፈት ቤት ቀጠሮ ይሰጣል ተብሏል። የአክሱም ዩኒቨርሲቲ ተማሪዎች ከጥቃት ተረፉ። በትግራይ ምስራቃዊ ዞን አዲግራት አካባቢ 25 ሰዎች ህይወት ማለፉ ተሰምቷል። ድንገት የጥቃቱ በተደረገበት በቅርብ ርቀት ላይ በነበረ የህዝብ ማመላለሻ ተሽከርካሪ ውስጥ የነበሩት ወደ አክሱም ዩኒቨርሲቲ የሚጓዙ ተማሪዎች ከጥቃቱ ተርፈዋል ተብሏል። አዲስ ዘይቤ እንደዘገበው በአካባቢው የነበሩ የአይን እማኞች ሲናገሩ ከአዲግራት አቅጣጫ በመምጣት ላይ በነበሩ የኤርትራ ወታደሮች ላይ የህወሃት ታጣቂዎች ተኩስ ከፍተዋል። በታጣቂዎቹ ጥቃት ወታደሮቹን ጨምሮ በአካባቢው በነበሩ ሰዎች ላይ ጉዳት ደርሷል። ህይወታቸው ካለፉ ሰዎች መካከል በህዝብ ማመላለሻ ተሽከርካሪ ወደ አድዋ በማምራት ላይ የነበሩ ሲቪል ተጓዦች ይገኙበታል። 8 የአካባቢው ገበሬዎችን ጨምሮ የ17 ሰዎች ህይወትም አልፏል። እንደ አይን እማኞቹ ምስክርነት በጥቃቱ 25 የሚጠጉ ወታደሮች፣ ገበሬዎችና ሲቪሎች ሞተዋል፣ ቤቶችም ተቃጥለዋል። በተሽከርካሪዎቹ ውስጥ የነበሩ ሴቶችም ታፍነው ተወስደዋል። ወደ አክሱም ዩኒቨርሲቲ በመጓዝ ላይ የነበሩት ተማሪዎችም ተኩስና ግርግሩን በመሸሽ ወደ መጡበት መመለሳቸው ተዘግቧል። በግጭት ምክንያት የተዘጋው የአዲስ አበባ ደሴ መንገድ ተከፍቷል ተባለ። በምስራቅ አማራ አካባቢዎች በተከሰተው ግጭት ምክንያት ላለፉት 8 ቀናት ተዘግቶ የነበረው የአዲስ አበባ ደሴ መንገድ ዛሬ ጠዋት በመከላከያ ሰራዊት አጃቢነት ተከፍቷል ተብሏል። ከአንድ ሳምንት በፊት የካቲት 10 ቀን በአማራ ክልል ሰሜን ሸዋ ዞን አጣዬ ከተማና በዙሪያው ባሉ የኦሮሚያ ብሔረሰብ ዞን አካባቢዎች የተጀመረው ግጭት የበርካቶችን ህይወት የቀጠፈ እንደሆነና እስካሁን ግምቱ ያልታወቀ ንብረት ወድሟል ያለው አላይን የአማርኛው ክፍል ግጭቱ ከተከሰተ ጀምሮ እስካሁን ከሸዋሮቢት እስከ ከሚሴ ከተማ ድረስ ባሉ አካባቢዎች የመንግስት ተቋማትና ባንኮች ዝግ መሆናቸውን ነዋሪዎች ነግረውኛል ብሏል። ስጋት እንዳላቸው የአካባቢው ነዋሪዎች መናገራቸው የተገለጸ ሲሆን በአጣዬ፣ ጀውሃ፣ ካራቁሪ፣ ማጀቴ፣ ከሚሴና ሸዋሮቢት አካባቢዎች ግጭቱ የቆመ ቢሆንም አሁንም ነዋሪዎቹ ግጭቱ መልሶ ሊከሰት ይችላል፣ በአካባቢው በቂ የጸጥታ ኃይል የለም ሲሉ ስጋታቸውን መናገራቸው ተገልጿል። በትላንትናው ዕለትም በኤፍራታና ግድም ወረዳ አላላና አሽኳይ ሸረፋ ቀበሌዎች ጉራባቺ የኦሮሞ ብሔረሰብ ዞን ስር ካለው ጅሌ ወረዳ ቀበሌዎች በመጡ ታጣቂዎች መጠቃታቸውንና ሰዎች መገደላቸውን ንብረታቸውም እንደወደመባቸው ተናግረዋል ተብሏል። በአካባቢው በተፈጠረው ግጭት ምክንያት ከአዲስ አበባ ወደ ደሴ የሚያስኬደው ዋናው መንገድ ከሸዋሮቢት እስከ ከሚሴ ከተማ ድረስ በመዘጋቱ የጸጥታ ስራውንም ሲያደናቅፍ እንደነበር ነዋሪዎች ገልጸዋል። ይሁንና ከዛሬ ጠዋት ጀምሮ በሀገር መከላከያ ሰራዊት አጃቢነት ሚኒባሶች የትራንስፖርት አገልግሎት መስጠት መጀመራቸውን ስማቸው እንዳይጠቀስ የፈለጉ አካባቢ ነዋሪዎች ነግረውኛል ሲል ነው ዘገባው የሚያትተው። የኤርትራ ጦር በኢትዮ ሱዳን ድንበር ሰፍሯል ስለተባለው ጉዳይ መረጃው እንደሌላቸው አምባሳደር ዲና ሙፍቲ ገለጹ። ከአንድ ቀን በፊት የተባበሩት መንግስታት ድርጅት የኤርትራ ጦር ሱዳንና ኢትዮጵያ በሚወዛገቡበት የአልፋሽጋ አካባቢ መስፈሩን የሚገልጽ ሪፖርት ማውጣቱ ይታወሳል። የተባበሩት መንግስታት ድርጅት የኢትዮጵያን ወቅታዊ ሁኔታ በተመለከተ አውጥቶ በነበረው ሪፖርት የኤርትራ ጦር በአልፋሽቃ ትሪያንግል መስፈሩን እንደደረሰበት ገልጿል። በዚህ ጉዳይ የኢትዮጵያ የውጭ ጉዳይ ሚኒስትር መረጃ የለኝም ብሏል። የውጭ ጉዳይ ሚኒስትር አቀባይ አምባሳደር ዲና ሙፍቲ ከአህዱ ሬዲዮ ጣቢያ ጋር ስለ ጉዳዩ ተጠይቀው በሰጡት ምላሽ የኤርትራ ጦር ሰራዊት በትግራይ ክልል ፈጽሟቸዋል የተባለው የመብት ጥሰቶች የኢትዮጵያ መንግስት በኢትዮጵያ ሰብአዊ መብቶች ኮሚሽን እንዲሁም በተባበሩት መንግስታት ድርጅትን በኩል እንዲጣራ ፈቃድ መስጠቱን አስታውሰዋል። ይህኛው ጉዳይም በተመሳሳይ መልኩ መጣራት ይችላል ሲሉ ተናግረዋል። በዋናነት ግን የኤርትራ ጦር በኢትዮ ሱዳን ድንበር ሰፍሯል ስለተባለው ጉዳይ መረጃው እንደሌላቸውን የገለጹት
በአዲስ አበባ የደረሰ የእሳት አደጋ ከ6 ሚሊዮን ብር በላይ የሚገመት ንብረት አወደመ። በትላንትናው ዕለት በአዲስ አበባ ከተማ ውስጥ በተለያዩ ስፍራዎች የደረሰ የእሳት አደጋ ከ6 ሚሊዮን ብር በላይ የሚገመት ንብረት ማውደሙ ተሰምቷል። የከተማ አስተዳደሩ የእሳት አደጋና ስጋት ሥራ አመራር ኮሚሽን እንዳስታወቀው በመዲናዋ በ6 ቦታዎች የእሳት አደጋ ተከስቷል። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 የቀብር ስፍራ፣ በተለምዶ 2 ቁጥር ማዞሪያ በሚባለው ቦታ፣ በአዲስ ከተማ ክፍለ ከተማ ወረዳ 4 እና በወረዳ 6 አዲሱ ሚካኤል አካባቢ፣ በጉለሌ ክፍለ ከተማ ጣፎ መስጊድ አካባቢ የእሳት አደጋዎች መከሰታቸው ተሰምቷል። እሳቱን ለመቆጣጠር 221500 ሊትር ውሃ ጥቅም ላይ ሲውል 150 የአደጋ ጊዜ ሰራተኞች ተሳትፈዋል ተብሏል። በአደጋው አንድ ሰው ላይ ቀላል ጉዳት ደርሷል። በ68 የቁም እንስሳት ላይም ጉዳት መድረሱ ተገልጿል። ተደረገ በተባለ ከፍተኛ ርብርብ ከ800 ሚሊዮን ብር በላይ የሚያወጣ ንብረት ማትረፍ ስለመቻሉም ኮሚሽኑ ተናግሯል። የትህነግን የተራረፈ ኃይል በተደጋጋሚ በመምታት ከጥቅም ውጪ ያደረገ መሆኑን የአማራ ሚኒሻ የዋግህምራ አስተዳደር አካባቢ ዘርፍ አስታወቀ። ባለፉት 2 ሳምንታት እየተመላለሰ የሚመጣውን የህወሃት ርፍራፊ ኃይል እንዳይመለስ አድርጎ በመደምሰስ ላይ መሆኑን የአካባቢው የሚኒሻ ሰራዊት ከፍተኛ አመራር አቶ መኳንንት ገልጸዋል። አቶ መኳንንት ከኢሳት ጋር በነበራቸው ቆይታ የትህነግ ቀሪ ኃይል አሁንም ሙከራ ማድረጉን እንዳላቆመ ተናግረው ትህነግ እየተወሰደበት ባለው እርምጃ ምክንያት በአጭር ጊዜ ሁሉም ነገር ተስተካክሎ አካባቢው ወደ ነበረበት ሰላማዊ እንቅስቃሴ ይመለሳል ብለዋል። የትህነግ ቀሪ ኃይል በሽምቅ ተዋጊነት የተለያዩ ዘረፋዎችን እያከናወነ፣ ንጹሐን ዜጎችን እየገደለና ሌሎች የሽብር ተግባራትን በአካባቢው እየፈጸመ መሆኑን ጠቅሰው በዋግምራ አካባቢ ሰሞኑን የተበተነው የትህነግ ኃይል 6 ግጭቶችን ፈጥሮ በአማራ ሚኒሻ አማካኝነት እንደተመከተ ተናግረዋል። የአማራ ሚኒሻ በእጻ ግብጂ ከተማ የተከፈተውን የትህነግ ጥቃት ከሌሊቱ 11 ሰዓት ጀምሮ እስከ ቀኑ 6 ሰዓት ድረስ ሲመክት ቆይቷል ብለዋል። ከኢሳት ጋዜጠኛው መሳይ መኮንን ህወሃት የተዳከመ ኃይል ነው እየተባለ በዚህ ደረጃ መዋጋት የሚችል ከሆነ ቡድኑ አልቆለታል ወይም ተደምስሷል ማለት ይቻላል የሚል ጥያቄ ለአቶ መኳንን ተነስቷል። የሚሊሻ አመራሩ ምላሽ ሲሰጡም ጦርነት በሚካሄድበት ወቅት ሙሉ በሙሉ ካልተደመሰሰ የተራረፉ ኃይሎችና ደጋፊዎቻቸው ሽብር የመፍጠር ስራ መስራታቸው አይቀርም ብለዋል። ሆኖም ግን ህወሃታውን ባለው አቅም ያን ያህል ፈተና ይሆንብናል ብለን አናየውም ነው ያሉት አቶ መኳንን። የተረፈው የትህነግ ኃይል አሁን ላይ ወደ አማራ ክልል ትኩረት አድርጎ የሚዋጋው አማራን ለመበቀል ነው ሲሉ ማክለዋል።